ሰላም ወደ አዲስ ፋክት ቤተሰቦች ዳር 10 2013 ዓ.ም ለተለያየ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ የሚያጃ ተዛዚው ጣባቸው የህዋት ቡድን አመራሮች በሰላም እጅ እንዲሰጡ መንግስት ጥሪ አቀረበ። በሌላ በኩል ደግሞ አንድ ፓርቲ እጅ በመስጠት ራሳቸውን ካጉሉርደት አድኑ ሲል አስጠንቅቋል። የመንግስትንም የፓርቲውንም ዝርዝር ማብራሪያ የምንነግራችሁ ነው። በርካታ የማህበራዊ ሚዲያዎች አብዛኞቹ የህዋሶች የውጭ ሀገር ዜግነት ያላቸው ስለመሆናቸው መግለጽ ያንን ተጠቅመው ሀገራቱ ዜጎቻቸውን ሲያስወጡ ሊያመልጡ ይችላሉ የሚል ስጋታቸውን ይገልጻሉ። ይበንዲ እንዳለ ትላንት ብቻ 200 የውጭ ዜጎች ከትግራይ ክልል ስለመውጣታቸው መንግስትም አባለ። ለመሆኑ መንግስት በወንጀል ተፈላጊ የሆኑ የውጭ ዜግነት ያላቸውን ሰዎች ጉዳይ እንዴት ያደረገ ይሆን? ከመንግስት የተገኘ ምላሽ ይዘናል። በትግራይ ክልል የተወሰደ ያለው እርምጃ የውጭ ጣልቃ ገብነት የማይጠይቅ የሀገር ውስጥ ጉዳይ ነው ስትል አንዲት አፍሪካዊት ሀገር የኢትዮጵያ መንግስትን ደግፋለች። ምክንያቷንም አስረድታለች። ይህን ያለችው ሀገር ማናት የሚለውን እንዲሁም ለዚህ ምክንያት ብላ ያቀረበችውን ሐሳብ በዝርዝራችን አካተናል። አዲስ አበባ ከተማ ባለቤት አልባ የሆኑ 100 ህንጻዎች ተገኙ መባሉ የእለቱ አነጋጋሪ ጉዳይ ሆኗል። ባለቤት አልባው ነው የተገኙት ህንጻዎች ብቻ ለመሆናቸውም የተገለጸው። በጉዳዩ ላይ ያገኘነውን ዝርዝር መረጃ እናከራችኋለን። ከህዋት ተደጋጋሚ ወቀሳ ሲቀርብባት የቆየችውና ኢሳይልም ተተኩሶባት ዝምታ መርጣ የቆየችው ኤርትራ በኢትዮጵያ ስላለው ሁኔታ ዝምታዋን ሰብራለች። ህዋትን በተመለከተም ባጭር አረፍተ ነገር የገለጸችበት መንገድ ብዙዎችን ያስገረመ ሆኗል። በዝርዝራችን ሽፋን ሰጥተናል። ለታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ የሚያጃ ተዛዚው ጣባቸው የህዋት ቡድን አመራሮች ከድርጊታቸው ተቆጥበው በሰላም እጃቸው እንዲሰጡ ጥሪ ቀርቦላቸዋል። የህዋት ቡድን ታጣቂዎች እንደ ማይካድራ ባሉ ቦታዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸው በተለያዩ ሚዲያዎች ይዘገብ ቆይቷል። ቡድኑ ከዚህ ቀደም ባሉት ጊዜያት በተለያዩ ቦታዎች ተመሳሳይ ችግሮችን ሲፈጥር መቆየቱም ተገልጿል። የፌደራል መንግስት በእነዚህ የጥፋት ድርጊቶች ተጠያቂ የሆኑ አካላትን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ ያረጋግጣል ነው የተባለው። በትግራይ የህግ የበላይነትን የማስከበር ስራ የመጨረሻ ምዕራፍ ላይ የሚገኝ መሆኑ ገለጸ ሲሆን ጽንፈኛው የህዋት ቡድን ኃይሎች እንደ ማይካድራ ባሉ ቦታዎች ላይ የፈጸሙት ድርጊት በኢትዮጵያ ህግም ሆነ በዓለም አቀፍ ህግ በወንጀል ሊያስጠይቁ የሚችሉ ጥፋቶች መሆናቸው ሊገነዘቡ ይገባል መባሉን ከአስቸኳይ ጊዜ አዋጅ መረጃ ማጣሪያ የተገኘ መረጃ ያመለክታል። በተያያዘ ዜና ጽንፈኛው የህዋት ቡድን በአስቸኳይ እጅ በመስጠት ህዝቡን ከእንግልት ራሱንም ከአጉል ውርደት አድኖ በፍርድ አደባባይ እንዲዳኝ የብልጽግና ፓርቲ ጥሪ አቅርቧል። መጥፊያው እየቀረበ የመጣው የማፊያ ቡድን በሀገር መከላከያ ሰራዊት የደረሰበት ካለው ሽንፈት የተነሳ በከፍተኛ ሁኔታ የመዳከ ህክምና የመፈረካከስ ሁኔታ ውስጥ እንደሚገኝም ፓርቲው ገልጿል። ይህ ቡድን የመጨረሻ አማራጮቹን ሁሉ ተጠቅሞ እየፈነቀለ ያለው ድንጋይ ሁሉ እንቅፋትና መጥፊያው የሆነ ከፍርድም እንደማያስመልጠው እየተረዳው መጥቷል ብሏል ፓርቲው። ፓርቲው መቀሌ የመሸገው ሽፍታ ቡድንና ያሰማራው ሰራዊት በቀለበት ውስጥ እየተሽከረከረ መውጫው ጨንቁት በሀገር መከላከያ ሰራዊት ሽንፈትን እየተከናነበ መሆኑ ግልጽ ነው ብሏል። በነፍስ ግቢና ውጪ ውስጥ ሆኖ ዝብርቅርቁ የወጣ መግለጫ መስጠት ሲዘርፍ የኖረውን ጥሪት ሁሉ ለጦር ሜዳ መገበር መከላከያ ሰራዊታችን ላይ የጫረውንና የፈጸመውን ግፍ ክዶ ቀን ሙሉ ተወረድኩ ብሎ ማላዘን መገለጫው ሆኗል ብሏል ፓርቲውም። ታሪክ የሚያበላሽ ጦርነት ውስጥ አልሳተፍም ብሎ ለጦርነቱ ጥሪ ጆሮ ዳባ ልበስ ያለው የትግራይ ህዝብ ምላሽ መጨረሻውን ያፋጠነና ህዝቡ ከመከላከያ ሰራዊት ጎን እየተሰለፈ መሆኑ ቡድኑን ከፍተኛ ተስፋ መቁረጥ ውስጥ እንደከተተውም ፓርቲው ገልጿል። የትግራይ ህዝብም ባለውለታው ከሆነው የኢፌዴሪ መከላከያ ሰራዊት አባላት ጎን በመሰለፍ የጁንታው ቡድን ግብዓተ መሬት እንዲፈጸም የበኩሉን ድርሻ እየተወጣ መሆኑንም ፓርቲው ገልጿል። የተለያዩ ዓለም አቀፍ ድርጅቶች ሰራተኞቻቸውን ከመቀሌና ከትግራይ አካባቢዎች በማስወጣት ላይ ናቸው ተባለ። የአስቸኳይ ጊዜ አዋጅ ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን ለካፒታል ጋዜጣ እንደተናገሩት የተባበሩት መንግስታት ድርጅትን ጨምሮ ሀገራት ዜጎቻቸውንና ሰራተኞቻቸውን ከትግራይ ክልል እያስወጡ ሲሆን በትላንትናው ዕለት ብቻ ከ200 የሚበልጡ የዩኤን ሰራተኞች በአፋር ክልል በኩል የወጡ እንደሆነም ተናግረዋል። ድርጅቶቹ ባላቸው የሳተላይት መገናኛ ከሰራተኞቻቸው ጋር በመገናኘት ከመቀሌ እስከ አፋር ክልል ድንበር ድረስ የክልሉ መንግስት በቃ ያደረገላቸው የሚወጡ ሲሆን ከአፋር ክልል በኋላ የፌዴራል መንግስትና ድርጅቶቹን የሚቀበሏቸው እንደሆነም ገልጸዋል። ይህ ሲሆን ሁሉም ድርጅቶች የሚያስወጧቸው ሰዎች ዝርዝር ለፌዴራል መንግስት መስጠትና ለወንጀል የማይፈለጉ መሆናቸው መረጋገጥ ይኖርበታል። ይህ በእንዲህ እንዳለ በትግራይ ክልል የሚፈጠረውን የኑሮ ጫና ለማገዝ መንግስት ለተባበሩት መንግስታት ድርጅት የሰብአዊ እርዳታ ለመስጠት ምቹ ሁኔታዎችን እየፈለገ ቢሆንም ከተፈጠረው ችግር ባሻገር ቲፒኤልኤፍ እያደረገ ያለው መንገድና ድልድዮች ላይ ጥፋት ሁኔታውን ይበልጥ አስቸጋሪ አድርጎታል ብለዋል።
በትግራይ የተወሰደ ያለው እርምጃ የውጭ ጣልቃ ገብነት የማይጠይቅ የሀገር ውስጥ ጉዳይ ነው ሲሉ የኮንጎ ፕሬዝዳንት ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት በትግራይ ክልል የወሰደ ስላለው ህግን የማስከበር እርምጃና በታላቁ ዳሴ ግድብ ድርድር ዙሪያ ለኮንጎ ፕሬዝዳንት ፌሊክስ ሲሼኬዲ ገለጻ አድርገዋል። አቶ ደመቀ በትግራይ የተካሄደ ስላለው የህግ ማስከበር ተግባር ሲያስረዱ የህወሓት ቡድን ለዜጎች ተስፋ ያመጣውን ለውጥ ሲያደናቅፍ እንደነበር ገልጸዋል። የህወሓት ጁንታ ቡድን ላለፉት 2 ዓመታት ተኩል በአገሪቱ ውስጥ አክራሪ ቡድኖችን በገንዘብ በማደራጀትና በማሰማራት አጥፊ ሚናን እየተጫወተ ይገኛል ነው ያሉትም። ቡድኑ የመንግስትን ትዕግስት በመፈታተንና በትግራይ ክልል በሚገኘው በሰሜን እዝ ኃይል ላይ ጥቃት ሰንዝሯል ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በትግራይ የተጀመረውን ዘመቻ በክልሉ የህግ የበላይነት ወደ ነበረበት መመለስና የወንጀል ድርጊት የፈጸሙትን ለህግ በማቅረብ በፍጥነት እንደሚያበቃ ነው የጠቆሙትም። የኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ በበኩላቸው መንግስት በትግራይ እየወሰደ ያለው እርምጃ ምንም አይነት የውጭ ጣልቃ ገብነት የማይጠይቅ የሀገር ውስጥ ጉዳይ መሆኑን አስምረውበታል። ፕሬዚዳንቱ አክራሪ ቡድኖች አላማቸውን ለማሳካት ከህገ መንግስቱ ጋር በሚጻረር መልኩ ሲንቀሳቀሱ መንግስት ህገ መንግስታዊ ስርዓቱን የመጠበቅና የህግ የበላይነትን የማስከበር ግዴታ አለበት ብለዋል። አቶ ደመቀ ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ ጋር በውሃና በተፈጥሮ ሀብት ልማትና በሌሎች መስኮች በጋራ ለመስራት ፍላጎት እንዳላትም አስገንዝበዋል። ሁለቱ ሀገራት የናይል ወንዝ ዋና ምንጮች እንደመሆናቸው የውሃ ሀብታቸውን በመጠቀም ኢኮኖሚያዊ ልማታቸውን ለማፋጠን መጠቀም አለባቸው ብለዋል። ምክትል ጠቅላይ ሚኒስትሩ በውይይታቸው ዲሞክራቲክ ኮንጎ በናይል ተፋሰስ የውሃ ሀብት ላይ የትብብር ማዕቀፉን ስምምነት እንደምታጸድቅ ያላቸውን እምነትም ገልጸዋል። ፕሬዚዳንቱ የትብብር ማዕቀፍ ስምምነቱ ለማጽደቅ ከሚመለከታቸው አካላት ጋር የበለጠ ለመምከር መወሰናቸውን ያረጋገጡትም ፕሬዚዳንት ፌሊክስ የተጀመረው ድርድር ቀሪ ጉዳዮች ላይ ኢትዮጵያ፣ ሱዳንና ግብጽ ስምምነት ላይ እንደሚደርሱ ያላቸውን እምነት ገልጸዋል። በአዲስ አበባ ከተማ ባለቤት ያልተገኘላቸው ህንጻዎች 100 መድረሳቸውን የከተማ አስተዳደሩ ገለጸ። የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ ከሁሉም ክፍለ ከተማ ከተውጣጡ የከተማ ወጣቶች ጋር በዛሬው ዕለት ውይይት አካሂዷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ እንደገለጹት በከተማ የሚገኙ ህንጻዎች፣ ታጥረው የሚገኙ መሬቶችና የቀበሌ ቤቶችን በተመለከተ እየተደረገ ባለው ዳሰሳ እስካሁን 100 ህንጻዎች ባለቤት አልተገኘላቸውም ብለዋል። ከዚህ በተጨማሪም ታጥሮ የተቀመጠ ከ1000 ሄክታር መሬት በላይ ባለቤት ሳይገኝለት ቀርቷል። በህገ ወጥ መንገድ የተያዙ የቀበሌ ቤቶች ላይ ማጣራት የተደረገ መሆኑን ምክትል ከንቲባ አዳነች አቤቤ ተናግረዋል። በውይይቱ ላይ የተሳተፉ የከተማ ወጣቶች በትግራይ ክልል እየተደረገ ያለውን የህግ ማስከበር ዘመቻ እንደሚደግፉና ከመከላከያ ሰራዊት ጎን መሆናቸውን ገልጸዋል ሲል ኢቢሲ ዘግቧል። በመላው ትግራይ አዲስ የፖለቲካ አስተሳሰብና ባህል እንዲያብብ ሁሉም ትግራዋይ የራሱ ድርሻ ሊኖረው እንደሚገባ የትግራይ ብልጽግና ከፍተኛ አመራር የሆኑት ዶክተር አብርሃም በላይ ገልጸዋል። የህዝቦች አንድነትና እኩልነት እንዲረጋገጥ የትግራይ ህዝብ ጽኑ ፍላጎት አለው ብለዋል ዶክተር አብርሃም። ጥላቻና ፍረጃ የሀሳብ ድርቀት ያጋጠማቸው የፈሪዎች አካሄድ ነው ያሉት ዶክተር አብርሃም የአካሄድ ከባለቤቱ ጋር አብሮ ሊያከትም እንደሚገባም በፌስቡክ ገጻቸው በኩል ባስተላለፉት መልእክት ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክር ቤት በክልሉ ከሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎች ጋር በወቅታዊ ጉዳዮች ዙሪያ ምክክር አካሂዷል። በምክክር መድረኩ ላይ በጊዜያዊ አስተዳደሩ መሪነት በክልሉ ሰላም ለማምጣት በሚደረጉ ጥረቶች ውስጥ የፖለቲካ ፓርቲዎች ተሳትፎ ምን መሆን አለበት በሚል ሀሳብ ተነስቷል። በክልሉ ሊሰሩ የታሰቡ አበይት ስራዎች የተገለጹ ሲሆን ባለስድስት ነጥብ ረቂቅ ቻርተር ዝግጅት መደረጉም ታውቋል። እነዚህም የአስተዳደር መዋቅር ማስተካከል፣ የክልሉ ሰላምና ደህንነት ማስጠበቅና ማረጋገጥ እንዲሁም ፍትህና መልካም አስተዳደርን ማስጠበቅና ማረጋገጥ፣ የተቋረጠውን ማህበራዊ አገልግሎት ማስቀጠል፣ የክልሉን ኢኮኖሚ እንዲያገግም ማድረግ እንዲሁም በቀጣይ ከሚካሄደው 6ኛው ሀገራዊ ምርጫ ጋር በተያያዘ በክልሉ ውስጥ መንቀሳቀስ ለሚፈልጉ የፖለቲካ ፓርቲዎች ሀሳባቸውን በነጻነት አቅርበው እንዲወዳደሩ የፖለቲካ ምህዳሩን ማመቻቸት ስራዎች መሆናቸውም ተዘርዝሯል። ፓርቲዎቹ በአሁኑ ወቅት በክልሉ እየተካሄደ ላለው ህግ የማስከበር ዘመቻ ግብ እስኪመታ ከመንግስትና ከመከላከያ ኃይል ጎን እንዲቆሙም ተጠይቋል። ዘገባው የኢቢሲ ነው። በሰሜናዊ ኢትዮጵያ የተከሰተውን ግጭት በተመለከተ ምንም አይነት አስተያየት ሳትሰጥ የቆየችው ኤርትራ በማስታወቂያ ሚኒስትሯ በኩል ዝምታዋን አንሰብራለች። በዚህም ኤርትራ በዋና ከተማ አስመራ ላይ የሚሳይል ጥቃት ከተፈጸመ ከቀናት በኋላ የኢትዮጵያ ሰሜናዊ ግዛት የሆነችውን የትግራይ ክልልን የሚያስተዳድረው ህወሓት በክፉ ዓላማና ድርጊት ወቅሳለች። በፌዴራል መንግስትና በትግራይ ክልል ኃይሎች መካከል የተቀሰቀሰው ግጭት ወደ 3ኛ ሳምንቱ በተሸጋገረበት በአሁኑ ወቅት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ትላንት ህወሓት ላይ ወቀሳ አሰንዝረዋል። ሚኒስትሩ በትዊተር ገጻቸው ያሰፈሩት ጥቅምት
15/2013 ዓ.ም ተመረጠ። መንግስት በህዋት የሚመሩት የክልሉ ኃይሎች ላይ ወታደራዊ እርምጃ መውሰዱ ከጀመረ በኋላ ስለግጭቱ ከኤርትራ በኩል የተሰማ ይፋ አስተያየት ነው። ሚኒስትር የማነ ጨምረውም ብዙም ግልጽ ባልሆነ ሁኔታ ባሰፈሩት መልእክት ላይ የህዋትን ተገማች የሆነ ነገር ግን ውጤት አልባ የመጨረሻ መፍጨርጨርን ማጉላት አስፈላጊ አይደለም ብለዋል። የማስተውቂያ ሚኒስትሩ መልእክታቸው ላይ ባለፈው ሳምንት ማብቂያ ላይ ከኢትዮጵያ የትግራይ ክልል ወደ አስመራ ከተማ ስለተተኩሱት ሚሳኤሎች ሆነ የኢትዮጵያ ሰራዊት ያካሄደ ስላለው ወታደራዊ ዘመቻ ምንም ሳይሉ ቀርተዋል። የማነ ገብረ መስቀል ኤርትራን በሚመለከት ሀገራዊና ቀጠናዊ ጉዳዮች ላይ በፍጥነት በትዊተር ገጻቸው ላይ ተደጋጋሚ መልእክቶችን በማጋራት ይታወቁ የነበረ ቢሆንም በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ የኤርትራ ስም በተደጋጋሚ ቢነሳ ምንም ሳይሉ ቆይተዋል። በተጨማሪም በኤርትራ ከተማ ላይ የሚሳኤል ጥቃትን ተከትሎ በሳቸው በኩል ማብራሪያ ይሰጣል ተብሎ በበርካቶች ዘንድ ቢጠበቅም እስከ ትላንት ድረስ ምንም ሳይሉ ቆይተዋል። ግጭቱ ከተቀሰቀሰበት ጊዜ አንስቶ የትግራይ ባለስልጣናት በተደጋጋሚ ኤርትራ የኢትዮጵያ ሰራዊትን እየደገፈች ነው በማለት ሲከሱ ቆይተዋል። የደርግን መንግስት ለመጣል በተደረገው የትጥቅ ትግል ወቅት አጋር የነበሩት አሁን ኤርትራን የሚያስተዳድረው ህዝባዊ ግንባር ለዲሞክራሲና ለፍትህና ህወሓት ዓመታትን በዘለቀ መቃቃር ውስጥ ቆይተዋል። ከሀያ ዓመታት በፊት በኢትዮጵያና በኤርትራ መካከል ተካሂዶ ከነበረው ደም አፋሳሽ የድንበር ጦርነት በኋላ በኢትዮጵያ መንግስት ውስጥ ቁልፍ ሚና የነበረው ህወሓትና በኤርትራ መንግስት መካከል የነበረው ቁርሾ እስካሁን ድረስ ዘልቋል። ትላንት ረቡዕ የኤርትራ ባለስልጣናት ወደ ግብጽ ተጉዘው ከግብጽ ከፍተኛ ባለስልጣናት ጋር በነበራቸው ውይይት በአሁኑ ጊዜ ኢትዮጵያ ውስጥ ስላለው ሁኔታ መነጋገራቸውም ተገልጿል። ጥቅምት 24 2013 ዓ.ም የትግራይ ልዩ ኃይል በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ ጠቅላይ ሚኒስትር አብይ አህመድ የመከላከያ ኃይል በክልሉ መንግስት ላይ እርምጃ እንዲወሰድ ማዘዛቸው ይታወሳል። ሁለት ሳምንታትን ያስቆጠረው የፌዴራል መንግስቱና በትግራይ ክልል ኃይሎች መካከል እየተደረገ ያለው ግጭት ከተቀሰቀሰ ጀምሮ በክልል ውስጥ ያለው የግንኙነት መስመር በመቋረጡ ዝርዝር መረጃዎችን ለማግኘት አዳጋች ሆኗል። ነገር ግን ክልሉን እያስተዳደር ያሉት ዶክተር ደብረጽዮን ገብረ ሚካኤል እንዲሁም መከላከያ በሰጧቸው መግለጫዎች የፌዴራል መንግስቱ ኃይሎች ሽሬንና ራያን ተቆጣጥረው ወደ አክሱም እያመሩ መሆኑ ተነግሯል። የፌዴራል ፖሊስ ኮሚሽን ዶክተር ደብረጽዮንን ጨምሮ ሌሎች ከፍተኛ የህወሓት ነባር አመራሮችን በቁጥጥር ስር ለመዋል የሚያስችል የፍርድ ቤት የማዘዣ ትእዛዝ በ96 ግለሰቦች ላይ ማውጣቱን አስታውቋል። በትላንትናው ዕለትም ህዳር 9 2013 ዓ.ም ኮሚሽኑ በድጋሚ 76 ጄኔራሎች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶችን ከህወሓት ጋር በመተባበር የአገር ክደት ፈጽመዋል በሚል የማዘዣ ትእዛዝ እንዳወጣባቸው አስታውቋል። የተለያዩ የዓለም አቀፍ መንግስታት የፌዴራልና የክልል መንግስታት የገቡትን ግጭት በንግግር እንዲፈቱ ጥሪ ያቀረቡ ሲሆን ጠቅላይ ሚኒስትር አብይ አህመድ ግን ጉዳዩ ህግ ማስከበር ነው በሚል ሳይቀበሉት ቀርተዋል። እንደ የተባበሩት መንግስታት የስደተኞች ድርጅት መግለጫ ከሆነ በአሁኑ ሰዓት 30 ሺህ ሰዎች በላይ ግጭቱን በመሸሽ ወደ ሱዳን መሸሻቸውን አስታውቀዋል። ዘገባው የቢቢሲ ነው።